ወንድሞች ባንድነት ይሆኑ ዘንድ መልካም ነው ይሉ ነበር ሰባኪው። እኔ ደግሞ ላለሁ አንዳንድ ጊዜ ወንድሞች ለብቻቸው ቢሆኑ መልካም ነው። ይሄን ያልኩት ብቻዬን ሆኜ ሳስላስል ብዙ ሐሳብ ሲፈልቅልኝ አይቼ ነው። ድር ቢያብር አንበሳ ያሰር ይባላል። ቀድሞ ነገር ማበር የሚባለው መላ የሚያመጣው ግን እንደዚህ እንደኔ ብቻውን ሆኖ ያሰላሰለ የተብሰለሰለ አንድ ድር ነው። ማሰላሰል ከማሰር ይቀድማል። ሰሞኑን እረፍት አውጃለሁ። መትከል ከጀመርኩ ወዲህ አንድ ሙሉ የእረፍት ቀን ኖሮኝ አያውቅም። አሁን ግን ዋና ዋና ዛፎችን ተክዬ ጨረስኩ። ከእንግዲህ የቀሩኝ መሃል መሃል ላይ የሚተከሉ የጫካ አበቦችና ሌሎች ትንንሽ ተክሎች ናቸው። የእረፍትንም ጊዜ ጫካዬ ነው ማሳልፈው። እንዳያት አባባል ከሰው ተለይቼ ዓለም በቃ እኔ እየኖርኩ ነው። መብራቲ የሚለውን ስሜን ትቶ ባህታዊው መናኙ ይለኛል። ጫካዬ እያደገ ነው። ምንም እንኳን ገና ለአቅመ ጫካ ባይበቃ እኔ ገና በልቤ የተወጠነ ጊዜ ጫካዬ ብየዋለሁ። ቢያንስ ባለስንት ጋሻው የአያቴ መሬት በወርድ በቁመቱ አረንጓዴ ለብሷል። እስካሁን ዙሪያውን የከበበው ሰብል አረንጓዴነት ጫካዬን ሲፎካከር ቆይቷል። አሁን ግን አዝመራ ሁሉ ታጭዶ መሬቶች ሁሉ ልምላሚያቸውን ስለተገፈፉ ከእንግዲህ ዓመቱ ሙሉ አረንጓዴ ካባዋን እንደደረበች የምትዘልቀው ጫካዬ ብቻ ናት። የዛፎቹን ቁመት በየቀኑ በስንጥር እንጨት ስለካው እላለሁ። ከመታጨዱ በፊት ከጎን ያለውን የገብስ ማሳ ዝቅ ብለው ሲያዩት የከረሙ ዛፎች አሉ። በተለይ እንደጀመርኩ ሰሞን የተከልኳቸው የቆመ ጉብልና የተቀመጠ አዋቂ አሳምረው ይደብቃሉ። ንፋስ ሽው ወብሎ ከፍ ከፍ ያሉት ዛፎች ሲያፏጩ ልጁ አፉን ሲፈታ እንዳየ ወላጅ ልቤ በኩራት ትቀልጣለች። በተለይ ተሲዓት ቀትር ላይ ከዕፀ በለሷ በስተቀር ጫካዬ ኤደን ገነት ናት። አንዳንድ ጊዜ ያልኩ ጨዋለሁ። ከዛፎች ጋር ሙዚቃን ፈጥራለን፣ ዋሽንትን እንጫወታለን። ዛፎቼ በነፋስ ድምጽ ያወጣሉ፣ እኔ አቀነቅናለሁ። ከዚያ ደግሞ አንደኛዋ ዛፌ ስር ቁጭ ብዬ ሽውታውን በጸጥታ ቆመኩማለሁ። ግጠም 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 ይለኛል። በሀገራችን ትልልቅ ገጣሚያን አዲስ አበባ ያሉት እነ ገጣሚ ከሌ አይደሉ። የሀገራችን ትልቁ ባለቅኔ እረኛ ነው። የእረኛ የገጣሚና ሚስጥር አሁን የገባኝ። እንደዚህ ብቻውን ሲያሰላስል ድንገት ሐሳቡ ቤት በሚመታ ፊደል ተስተካክሎ አፉ ላይ ይወድቅበታል። ብሶቱን፣ ደስታውን፣ ተስፋውን ይተነፍሰውና በእርካታ ይቀመጣል። በጥሩ ቃላት የተገለጠ ሐሳብ እንደ ሸጋ ምግብ ነው። ያጽናናል፣ ያበረታል። ከተሜ ግን ቤት በኩል ፋታ አግኝቶ ግጥም ይገጥምና ይጽናናል። ገና የመጀመሪያው መስመር እንደምን ማምጡ አፉ ላይ እንደመጣለስ ሳይገጥመው ሰው ይገጥመዋል። ከዛ ያም ሲያደናቅፈው ቤቱን እንደከፈተው መምቻውን ሳያገኘው ይገባል። ቤት መምቻ የቸገረው ሰው ደግሞ ያገኘውን ይመታል። ስለዚህ መምህር አውግቼውም እኛን ይመታል። እዚህ ግን እንመታለን እንጂ እንዴት ቤት አንመታ እኛን ከሚመታ ስላገኘን ፋታ የሚል ግጥም ራሱ አሁን እንደ ዋዛ ነው አፌ ላይ ይመጣል። ፓ አረ የሪዝ ያለ እንዲያውም ቤት መምታት ብቻ ሳይሆን የጨፈጨፈ ግጥም ነው እንጂ ለመምቻ ከሚያስፈልገው አንድ ታም አልፎ ሁለት ያለው ሻሎም ሳለው ግን አንድ ታ ራሱ ችግር ነበር። እንመታለን እንጂ እንዴት ቤት አንመታ እኛን ከሚመታ ስላገኘን ፋታ ጫካዬ ስቀመጥ ግጥም ብቻ ሳይሆን ሌላም አገር የሚያቀና ሐሳብ ይመጣልኛል። ለምሳሌ የከተማ ሰው አያቴ እንደሚለው ምቾቱን ሲያሯሩጥ ጮማውን ሲሰለቀጥ ከርምና ሰውነቱ ሲያመልጠው ስፖርት ብሎ ይጀምራል።
كسبورتم يجم سبورت ما يبلو بتلفزيون ولا سايوتال يجم سبورت ياسكاينال سيروت ولو كان بتعرى سر فكك على مالت جي مست سبورت كم سرا بزي شنتر بكل سروت بموت الشالينال يكتم سبورت وي عندنا هايلي جبرسلاسي لاغر ميداليا يمطا وي طفا يمرت زم بلو باير لا يميطفا غلبت እግዚአብሔር አዳምን አስቀድሞ ኤደን ገነትን ተንከባከባት ያለው ቁጭ ካለ ሰውነቱ እንቢ ብሎት ጂም የሚለው ሐሳብ እንዳይመጣለት ሰጥቶ ይመስለኛል። ኋላ ከኤደን ገነት ሲባረር መንከባከቡንም እርግፍ አድርጎ ተወውና የልጅ ልጆቹ ጂም የሚባል ነገር ፈጠሩ። ስለዚህ እኔ አይበለውና ሀገር አስተዳዳሪ በሆን ጣሪያ ተከልሎ የሚያዘጠዝጥ ከተሜን ሁሉ ጠራርጌ ወደ ገጠር አመጣና እንዲያርስ እንዲቆፍር ዛፍ እንዲተከል አደርጋለሁ። باند دينغاي هولتوف يا مرتال بعد قلاون ولك إلى اللتال ليلو يمتال لنجا الساب لو ده تي دبدا بي مزافنو او لتابا دبدا بي صفالو دهن النتوا عدسون سراوان عدسابابا نوروان نتايقاتالو هون قن عدسابابا نا بتلين ينقوان عاليدو لجو تشل لمان تيشي ከሁሉ ከሁሉ በደብዳቤ ያን ነፍሰ ገዳይ የብሩክ ወንድም እንዳታገባው ያየሁትን ረዳታለሁ ቆርጫለሁ። ዛፌ ስር ቁጭ ብዬ ያፋጫጨሁ በልስለኝም እንደዚህ ያሉ የግልና ሀገራዊ ውሳኔዎች ያሳለፍኩ ሳለ ወዲያውና መንገር ላይ አውሎ ንፋስ ተነስቶ አየሁ። የሞራሽና አዋራ ቀሰቀሰው ድሮ ሻሎም ሳለው እንዲህ ነፋሱ ቅጠሉንም አፈሩንም ሰብስቦ በቀጭኑ ያግለበለበ ወደ ሰማይ ሲያሽወረው ቆሪት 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 ይያልን ንከተለው ነበር። ዛሬው ደሞ ለየት ያለ ነው። በቀጭኑ ወደ ሰማይ ከመውጣት ይልቅ አቧራው ሰፊ ሆኖ ከፍታው ግን እንብዛም አይደለም። አቧራው መጥቶ መጥቶ ከውስጡ ምን መጣ? መኪና የሚያበር ኮብራ መኪና። አሃ ለካ መኪናው የሚያቦን ነው አቧራን ቆሪጥ የመሰለኝ። መኪናው ራሱ ያቦነነው አቧራ ያመለጠ ወደፊት ይሮጣል። በሞረሽ መኪና ብርቅ ነው። ከመኪናም እንደዚህ የሚያብለጭልጭ መኪና ሲመጣ የመጀመሪያ ይመስለኛል። ይግረብ ብሎ መኪናው ዋናው መንገድ ተወና ወደ ጫካ ያቅጣጫ ታጥፉ ትንሽ እንደዳከረ ቆመ። ከዚያ ወዲያ መኪና ያስገባ። የዋለኛው በር ተከፈተና ቄንጠኛ አዲስ አበባ ሰው ይወጣል ብዬ ስጠብቅ እንኳን በኮብራ በሉንችና ተሳፍሩ የሚያውቅ የማይመስል ሙልጭ አለ ባለቁምጣ ሱሪ ገጠር ይወረደ። ኮረደ በቅጽበት ጀምሮ አይኑን ጫካ ይለ ተክሎት ቀረ። ከዛ ሹፌሩ ወረደ። እሱ እነተም ኮብራውን ይመስላል። ቦርጫም ነው። ሸሚዙን ጅንስ ሱሪ ውስጥ የከተተ ቦርጫ። ቦርጫ ከሻሎምም ቢሆን ሊገኝ ይችላል። በጠላ ውሃ ግን አዲስ አበባ ነው። ሻሎም ከተማ እንዲያለ የሚያጠበረብር ወዛ ተፈራ። ጋቢናው በዚያ በኩል ተከፍቶ ሰስተኛ ሰው ወጣ። የሆነች ትንሽ ኮለዳ በዚህኛው ጎን ዞራ ስትመጣ እንዴ ደነገጥኩ። አረማምዷና ነገረ ስሯ ቁርጥፍኖት እንዴ ገጠሪውም አጎቲን ይመስላልኩ። ሶስቱ ሰዎች በባላገሩ መሪነት ወደኔ መምጣት ጀመሩ። አረበታባ ትንሽ አጎቴ ፍኖትና የሆነ ቦርጫም ሰውዬ ሲደርሱ ከዛፊ ስር አልተነሳሁ። አጎቴ የመራ ድርሷቸው ሲያበቃ እንግዶቹን ረሳቸው። ግርምትም ብስጭትም የቀላቀለ ፊት ይዞ ጫካዬን ያገላበጠ ያያዋል። አይኔ ነው የኛው መሬት ነው ይላል። ቦታ ተሳሳትክ እንዴ አለው ቦርጫም ሰውዬ አጎቴን አይን አይኑን እያየ ይከታተለዋል። አይ ነገሩ ነው እንጂ ኢየሱስ የኛው ነው አላጎቴ ለራሱ እንደሚናገር። ራስ ብሎ ጮህ ስካውና ላዩኝ። ራስ ጫካ የመሸሸግ መቻሏን ስላረጋገጥኩ ደስታና ኩራት ባጥለቀለቀው ድምጽ አቤት አልኩና ከዛፊ ስር ተነሳሁ። ሶስቱም አይናቸውን ተከሉብኝ። አንተ ምን ጉር ነው አለኝ አጎቴ። ምኑ በጣም በመጀነን ነው ማወሩ መጡብኝ እንጂ አልመጣውባቸው። ይሄን ሁሉ ማን ነው ተከለለ?
ايه دمو ما انت كل اللي لينال دي ما انت كل اللي ميل تياكي سنتنيا وطا كميلو تياكي بلط يا بغنينال መምራው ግጭው ራሱ ማን ተከለል ብሎ እንዳበሽቀ ማለት ነው እንዴውም ያጎቴ አንድ አንድ ጥያቄው በመረሽ መምራው ግጭው እንደራሴ መስለኛል ራሴው ለኛ አጎቴ አላመነም እንግዳው ሰውዬ የምናወራው ግራ ገብቶታል አጎቴ ያወራው አይኔ ግን ፍኖት ላይ ነው እሷ አይኗን እኔ ላይ አታቆይም የመጣችበት ጉዳይ ወዲያው እንዳለ ሁሉ ባሻጋሪ ታያለች ትነንሽ ዛፎችን እንደ ትንሽ ወንድም ትደባብሳለች بتاوكي يني لجوش ناتيوشي برهاون كونون دي هارغو على قوتي لسو يو يادنك مالت دوروني على موسونو سلخ مليلا سو دور سيبال لمجم مراجزي سسما كوراتي باسا فنو تم ستدنك ساي من دالندو ياد دي ساببان يشالو منم يمورشنم زخولو زيبال لبتوك كاوش بكل استبابري ناقوت من فلقاتشونا هون زيه سرام التاسفتوني سرايا اللبي سوني اللي بالندي السو عقوتين وراس عالج فنوت بس السو يفرج عون غنو دمريت ورشكو غن اونات من اللي سارو مدو كاقوتي غارس اندي تغنانيو فنوت انيج اكا درس ياون باقوتو ازنج مكينا بفكرين الدايون عينون كالا يوم بيبلاتشو هل انبي عالك امس بلوات ويس عند غزي بيچالا ناغرو علي فنوت اغوت اغوتين ياسفقد اغوتيس كاون چاكاي لاي نو السماو زافوچن باينو اندا يدرقاچو سغاو يونه ساعت لاي يميتارسون مريت بمالس يالغومغوم سمچوالو يفنوت اغوت يفغغلني كندين يازنا كولت تو رقن ودوست غبال راس فنوت بفكري تنسات مرتوان بغطونا مكتاتل تشجرالج وده شالون بتملس مني مسلحان بلو يجمري هون راس انتن فلقانو قد دي سببا يمتعوت يه ديبن قداي اندن بتاك فنوت رقران يالج علي ويني باك ادم ساقل بل بني نقرقوات اندي ترساوت ويني عينو تاكلو بني تابك اينال اني ماكيناسي غيش اچوا يونجي ما نندي غيش اچوا لاغ علام منينيو لفنو تاكو سو يون او قوال لون يالكات تكشان سابك ازم مالكو اشي ماكيناو ملاي نتنبار ندقنا بتكشان علاق مالكو يا يها ونولو بتنقري من اندما درقل تاكال بزو شي برسات حالو حامسا شي بر حامسا اندي حامسا شي بر ملاق دو طفاياني تيج برب برب بيگانا وسايمات هي ديت احاب تام كنقر كتل بر بيجي منقر ومسالو انقفلو طابات اكوناج انين يما اقبا يما انقبا قبي مسالو حامسا شي بر قل حامسا شي بر سنتنو اشين دي بيهونس بقوبو سايون اني زم بيجي بنقرو اسو دمو سلنقركو سايو زم بلو برون بيس هتعي حاسابو لاك عرب اللي تالكونا كورو عانقتين عيونم مميل لك عنكو فبساج قنبسي جتون واتو حامساشي بر تبلو عالدن قط قبلاتينا بمني تالنال بتصفى مقرات تكتلي كازيا وريك ايرنا اكادمو يقرمال بانتر من دزيان لنگر ايشالاكم بميقاتلو كاميرا يجمت انا كچاكا غار فوتون نسالو كزيات كشاين برتا تمتمنا كني زورا تملسو دغمو لمن بمكين انتنا ني بيچات نشال نشراشرو علي ما مالو اندونه گبتوينال بني شراشر دسيلينال گنا هون بگوبو ملك ايدلم اندگنا انگتي نقنو سمي راسون يينك انك اهد فنوت انتنش انكوان سالا ورات يزوات يد اقوتي راسو بمكيناو مسافرون دايك اربن نو مسال اندا تدنك او بچاين سايننا قرن عبرواتشو ولقال بانت امكينا ساقي قزي يالاك ادوون عبرواتشو شالو مدرس سايد اندا ما يكر طرات دركو اني كمان قال قرن كفنوت فقاك تاقار
መጨረሻ ላይ ካጎቷ ጋር ጎን ለጎን ወደ መኪናው እየተራመዱ ሙያ ብላ ዞራ ያደፈ ልብሴን የሚያነጣ ፈገግታ ረጨችብኝ። ይሄው እስካሁን በለብታው እየተንፈላሰስኩ ነው። ኧረ ዛሬማ ደስታ የሚያመጣው መብዛቱ 50 ሺህ ብር ሰውየው ይቀልዳል እንዴ? በምን ይይዘው ነው ግን? ጫካይ በሞረሽ መንደር ዝናዋ ወጣ። የመጀመሪያው ማረጋገጫ የአያቴ ጉብኝት ነው። ለመጀመሪያ ጊዜ አየውለት ወይ ቅሩ አይቅሩ አይቅሩ ይሄ ነው ሽንት ነው እንዲህ አረገው እኮ የኔው እያለ ከትንሹ አጎቴ ጋር ወደ ጫካዬ መጣ። ተጠግቶ ሲያይ ደግሞ በደከመ ሰውነቱ እንደመፎከር ሰራው። በልቡ አገር አደባልቆ ይፎክራል። ከዚያ ጥግ እዚህ ጥግ ይሾራል። ለኛ ለምናየው ግን ምኞቱ በሰውነቱ ተቀይዶ ከቆመበት ብዙ ፈቀቅ ሳይል ስልት አልባ እንቅስቃሴ ያደርጋል። የተቆራረጠ ፉከራ እሱን ሳይቋጨው ቀረርቶ መልሶ ፉከራ ያነበንባል። እምባዬን አስመጣው። አረካ ሲል ዝነኛውን የወርቅ መስቀል ከአንገቱ አውልቆ አደረገልኝ። አዝናለሁ አጎቴ። በዚህ ሰዓት አጎቴ እንደሚከፋው ስለማውቅ አይኑን መገናኘት አልፈለግኩ። ይቺን የወርቅ መስቀል ከአያቴ ለመውረስ የማይቋምጥ የቤቱ ልጅ የለም። አባዬን ጨምሮ እያንዳንዱ ልጅ አያቴን ያንበረክከዋል ያለውን ጀብዱ ሰርቶ ወርቋን ለማግኘት ያልፈነቀሉት ድንጋይ የለም። አደን አንዱ ነው፣ የቀናው ግን የለም። ወርቅነቷ ሳይሆን ታሪኳና የአባት ወራሽ መሆን ነው ጉጉቱ። እቃዋ ታሪካዊ ናት። አያቴ መስቀሏን የተሸለመው ከታላቁ ንጉሥ ኃይለሥላሴ ነው። አገር ያስቸገረ ሽፍታ ገድሎ የዚያን ጊዜ እሱ ራሱ ትንሽ ሽፍታ ነበር። ትንሹ ሽፍታ ትልቁን ሽፍታ በላው። ከዚያ ወዲያ ሽፍትነቱን ትቶ ታፍሮና ተከብሮ መኖር ጀመረ። መስቀሏን አንድ ቀን ለሚያኮራይ ልጅ ሸልመዋለሁ ይል ነበር። ሁለተኛ ሁል ጊዜ በማለዳ ተነስቼ ወደ ሥራ ቦታዬ ሲሄድ ልደርስ ትንሽ ሲቀረኝ ለብቻዋ አፋፍ ላይ ባለ አንድ ቤት በኩል አልፋለሁ። እዚያ ቤት ላይ ሁል ጊዜ ከኔ እኩል በጧት ተነስተው ከቤታቸው ውጭ ላይ የሚቀመጡ የሸበቱ ሽማግሌ አሉ። ብዙ ጊዜ ሰው ደግፎ ነው የሚያወጣቸው። ከሰኞ እስከ ሰኞ አያስታጉሉም። ጧት ይወጣሉ፣ ማታ ይገባሉ። ሐሩሩ ሲበረታ ብቻ በታዛው ይጠለላሉ። ሰርክ ሳልፋ ያቸዋለሁ። እዚያችሁ ቦታ ላይ ብዙ ዓመት እንደሆናቸው ሰምቻለሁ። ቁጭ ብለው አድማሱን ይቃኛሉ። የኔ አረንጓዴ ማሳ እንደሌላው ሰብል ካሁን አሁን ይታጨዳል ብለው ለወራት ቢጠብቁ ብቻውን አረንጓዴ እንደሆነ ቀረ። አንድ ቀን የአዝመራ የጸደይ ሽምብራ ወይ ምስር ይሆናል ብዬ ነበር፣ ግን እሱም ወርሁ አለፈ። ልምላሜው ምንድን ነው ይሏቸዋል ቤቶቻቸውን። ማሳ አይደለም አባዬ፣ የገላጋይ የልጅ ልጅ ዱር ነው ይመልሱላቸዋል። አያቴ ዱሬን በጎበኘ በስንተኛው ቀን የሆነ በሶስት እግር የሚጓዝ የጃጀ ሽማግሌ እየወደቀ እየተነሳ ወደ እኔ ሲመጣ አየሁ። ቀንድ አውጣ ከሰውየው እኩል መንገድ ጀምሮ ቢሆን ይህን ጊዜ ቀድሞ ጫካ ውስጥ ገብቷል። ሽማግሌው ቀሰሰሰሰስ ብሎ ነው ወደ ጫካዬ እንደሆኑ ሳረጋግጥ ልደግፋቸው ተጠጋው። እዚያ አፋፍ ላይ ያለው ቤት የሚቀመጡት ሰውዬ ናቸው። ውይ አዎ ናቸው። ስጠጋቸው አንተ ነህ ባለ ዱሩ ጌታዬ አሉኝ። አዎ ገላጋይ ማን ይልሃል? መብራቴ። መብራት? እውነትም መብራት ቦገግ ያለ ለግሉ ብቻ ሳይሆን ለሞረሽ በሞላ በረሃ እንጂ። አይነጥፉ ነበር አይናማ ረከ። አሁን አንድ አይናማ ሁነናል። ገና ሁለት ሶስትም ታበራለታለህ። እኔ ደግሞ ጥላዬ ብያለሁ። ናስቴ ሳመኝና ተጠጋሁና ጉልበታቸውን ልስማቸው ስል ቆይ እንደዚህ ቀጥ ብለህ ቁምማ። እንደሱ ቀጥ ብዬ ቆምኩ። ከዚያ እሳቸው ሸብረካሉ። አቅም አነሳቸው ብዬ ሊይዛቸው ጎንበስ ስል ጉልበቴ ሙጭጭ አድርገው ይዘው እየወደቁ ሳሙት። ምርኩዛቸውን ከእጃቸው አምልጦ ወደቀ። በፈጣሪ የተገላቢጦሽ ደጋግፌ አነሳኋቸው።
عند المنا نبري لجي من دنو عباتي عنديتن سلا رسرس خو بيت مكتار دلهالو بيتو تشيني زا تقابزلي فازي عبر هي متاهو زيبول نزيو بموت لقناجي انداس تشقر مقنوية بلا الله بدست عباتي مالدا سمت ايجوت متالو